በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ካቶሊክ ቤተክርስቲያን በትርጓሜ አስተካካ አንድ ተረት ጽፋ ዓለሙን ያመሰችው ትገኛለች። ይህን ትርጓሜ ይዘው ያሎኑትን ሆነናል በማለት ደማችን የተቀደው ከመላእክት ወገን ከሆኑት በድሮ ጊዜ አያላን ከተባሉት ወገን ነው የሚሉ ወገኖች ተነስተዋል። ታዲያ ይህ ዓለሙን ያመሰው ተረት ምንድነው? ለተረቱስ ቅድስት ቤተክርስቲያን ምን መልስ አላት የሚለውን አብረን እናያለን። ሰናይ ቆይታ። ሰብስክራይብ በማድረግ ቤተሰብ ይሁኑ። ግዜ ቲዩብ ካቶሊክ ቤተክርስቲያን በትርጓሜ አስተካካ አንድ ተረት ጽፋ ዓለሙን ያመሰችው ትገኛለች። ይህን ትርጓሜ ይዘው ያሎኑትን ሆነናል በማለት ደማችን የተቀዳው ከመላእክት ወገን ከሆኑት በድሮ ጊዜ አያላን ከተባሉት ወገን ነው የሚሉ ወገኖች ተነስተዋል። እነርሱም በአሁኑ ጊዜ ብዙ የሚባልላቸው ራሳቸውን ብሩሃነ አምሮ የሚሉ ኢሉሚናቲዎች ናቸው። የሚደንቀው ግን የልብ ወለድ ታሪክ እውነት መስሏቸው የታወቁም ከእኛም ወገን አለመጥፋታቸው ነው። የጸናው መሠረቱን ሳይለቅ ንፋስ እንደሚያላጋው ሸንበቆ በአፍጢሙ እየተደፋ አፈር ልሶ ሲነሳ፣ ሌላ ጊዜ ደግሞ የእንግልል ከመሬቱ እየተጠጋ መልሶ እየተነሳ ሲቆም እያየነው ነው። ያልጸናው ግን ነፋሱ እንዳነፈሰው ሲነፍስና ከዚያም ምልፍ ሲሉ የነፍሱ አገልጋይ በመሆን በሌሎች ኃይል ላይ አቧራውን እየሞጀረና ዓይንን እያሳወረ ይገኛል። ባናስተውለው ነው እንጂ ይህ እኔ ክርስቶስ ነኝ ብሎ የሚመጣው አሳዊ መሲህ ሰዎችን ሆን ብሎ ለማጥመድና ለማወናበድ የዘየደው ዘዴ ነው። እንዴት በሉኝ፣ መጽሐፍ ቅዱስ አንድም ቦታ ላይ እኔ እግዚአብሔር ነኝ ብሎ የሚነሳው ተቋሚ እኔ ሰይጣን ነኝ፣ እኔን አምልኩኝ እያለ እንደሚመጣ ተጽፎልን አናገኝም። እርሱም ሆነ ነቢያቱ የሚነሱት በክርስቶስ ስም ነው። ሲነሱም ራሳቸውን የጽድቅ አገልጋዮች በማድረግ እንጂ የሰይጣን አገልጋዮች ነን በማለት አይደለም። ነቢያቶቹ ክርስቶስ በዚያ አለ፣ በበረሃ ነው፣ በዚያ ነው እያሉ ዓለሙን ሲያስቱት እርሱ ደግሞ እኔ ክርስቶስ ነኝ፣ እኔ እግዚአብሔር ነኝ ብሎ በክርስቶስ ስም ይመጣል። ሰይጣን ለጊዜውም ቢሆን መንግሥቱን እስኪያጸና ድረስ ማንነቱን ፈጽሞ አይገልጥም። ነቢያቱም ራሳቸውን የክርስቶስ አገልጋዮች እንጂ የሰይጣን አገልጋዮች ነን ብለው በፍጹም አይመጡም። እነዚህ በአመፃ ደስ ሲላቸው የነበሩ እግዚአብሔር ለስህተት አሰራር አሳልፎ የሰጣቸው ወገኖች ናቸው። እነዚህም በክርስቶስ ስም ልዩ ልዩ አስተምህሮዎችን ይዘው የተነሱና የሚነሱም ጭምር ናቸው። ተመልከቱ ሰይጣን ዓለሙን እንዴት እያሳተ እንዳለ። በአንድ በኩል የእርሱ አገልጋዮችን በግልጥ ሰይጣንን እናመልካለን ብለው እንዲነሱ አደረገ። በሌላ በኩል ደግሞ ራሳቸውን ሰውረው የጽድቅ አገልጋዮች በማስመሰል ልዩ ልዩ የኑፋቄ ትምህርቶችን የሚዘሩ ወገኖችን አስነሳ። እነዚህንም ወገኖች በግልጽ ሰይጣንን የሚያመልኩትን የሚቃወሙ መስለው እንዲታዩ አደረጋቸው። በተዘዋዋሪ ግን ሁለቱም የሚሰብኩት እኔ ክርስቶስ ነኝ ብሎ ስለሚነሳው የጥፋት ርኩሰት ነው። በዚህ መሃል ዓለሙ ሰይጣንን ይቃወማሉ ወደሚሉት፣ ነገር ግን በተዘዋዋሪ እርሱን ወደሚሰብኩት ይወግናል። ከእነርሱም ሰይጣን እኔ ክርስቶስ ነኝ ብሎ ይነሳል፣ ዓለም ሁሉ እርሱን ተከትሎ ይስታል። እንግዲህ ይህ የሚያሳየን ሰይጣን ዓለሙን በእጁ ለማድረግ ምን ያህል እየተጠበበ እንዳለ ነው። ለዚህ አሰራሩ እንዲመቸው ነው እንግዲህ በአሁኑ ጊዜ እኛ አብረቅራቂዎች ነን፣ ዘራችን ከመላእክት የሚመዘዝ ነው የሚሉትን ያስነሳው። ለዚህም እንደ ግብዓት የተጠቀሙት የካቶሊክ ቤተ ክርስቲያን የምታስተምረውን የተዛባ ትርጓሜን ነው። በእውኑ ይህ የካቶሊክ የፈጠራ ተረት ምንድን ነው? እንዲህ ይሉናል። በኖ ዘመን በሰማይ መኖሪያቸውን ያደረጉ መላእክት ለምን እንደ እግዚአብሔር የሰማይና የምድር ገዢዎች አንሆንም በማለት አሰቡ፣ መከሩ፣ ዶለቱ። እንደዚህም አሉ፣ ሰማይ ግዛታችን ናት፣ ሰው ደግሞ ምድርን ይገዛት ዘንድ ተሰጥቶታል። ከእነርሱም ጋር በጋብቻ ብንተሳሰር የሰማይና የምድር ገዢዎች አንሆንምን? አሉ። ስለዚህም እግዚአብሔር ልጆች የተባሉት መላእክት ወደ ሰዎች ልጆች መጥተው ለየራሳቸው ሚስቶችን ወሰዱና ኔፊሊሞችን፣ በድሮ ጊዜ ኃያላን የተባሉትን ወለዱ ይለናል። ለዚህ ተረታቸው መሠረት የሚያደርጉት ደግሞ በዘፍጥረት ምዕራፍ 6
ከቁጥር 1 እስከ 4 ያለውን ኃይለ ቃል ነው። ቃሉ እንደዚህ ነው። እንዲህ ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። እግዚአብሔር ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ያለ ይቀጥላል። እንደነርሱ ትርጓሜ እግዚአብሔር ልጆች የተባሉት ሰማይና የምድር ገዦች መባልን የቋመጡ የወደቁ መላእክት ናቸው። እነዚህን መናፍስት ተዳቀሉ ሰዎችን ወለዱ። እነዚህም ነርሱም በድሮ ጊዜ ሃያላን የተባሉት ኔፍሊሞች ናቸው ይሉናል። ይህ ነው እንግዲህ ለአሁኖቹ እኛ ኢሉሚናቲዎች ነን ለሚሉት መመጻደቂያቸው የሆነው የተረቱ ምንጭ። እውነታው ግን ከዚህ በፍጹም የተለየ ነው። ቅዱሳን አባቶች እንዳስተማሩንና መጽሐፍም እንደሚነግረን ተፈጥሮም እንደሚያስተምረን ይህ የሙሴ ቃል የሚናገረው ስለ መላእክትና ሰዎች ጋብቻ ሳይሆን በሴት ወገኖችና በቀይን ወገኖች መካከል ስለተደረገው ጋብቻ ነው። ይህ ጋብቻ በሰውና በሰው መካከል የተፈጸመ ጋብቻ እንጂ በመላእክትና በሰዎች መካከል የተደረገ ጋብቻ አይደለም። ይህ ተፈጥሮ እንኳን የሚፈቅደው አይደለም። የቃሉ መሰረት ይህ ነው። ቃየል አቤልን በመግደሉ ምክንያት ከእግዚአብሔር ፊት ወጣ። ይህች ቃየል ለቋት የወጣባት ስፍራ በእኛ ቤተ ክርስቲያን ዘንድ ደብረ ቅዱስ ትባላለች። መጽሐፉም ኤደን ይላታል። ቃየን ከዚህ ስፍራ ተለየ። ምድርን ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይም ኮብላይና ተቅበዝባሽ ትሆናለ ብሎ በእርሱ ምክንያት የሚያርሳት ምድር ዳግመኛ ተረገመች። ከአቤል ሞት በኋላ ግን አዳምና ሔዋን በአቤልም ምትክ ሴትን ወለዱ። በእርሱ ዘመን መጽሐፍ እንደሚነግረን በእግዚአብሔር ስም መጠራት ተጀመረ። ይህም በዘፍጥረት ምዕራፍ 4 ላይ እግዚአብሔር ልጆች ተብሎ መጠራት ተጀመረ እንደሚለን ማለት ነው። በዚህ መልክ የሴትና የቃየል ልጆች ተለያይተው እየኖሩ ሳሉ አንድ ወቅት የሴት ልጆች ማለትም የእግዚአብሔር ልጆች የተባሉት የቃየል ልጆች የተባሉት ማለትም የሰው ልጅ የተባሉት ሴት ልጆችን ተመለከቱ። ውበታቸው ማረካቸው። ስለዚህ ለራሳቸው ሚስቶች ይሆኗቸው ዘንድ ወሰዱ። እንደ ቅዱስ ኤፍሬም ትርጓሜ በእነዚህ ሁለት ወገኖች መካከል የተደረገው ጋብቻ ተገቢ ያልሆነ ጋብቻ ነበር። ምክንያቱም የሴት ልጆች ሚስቶች እያሏቸው ሌሎች ሚስቶችን ከቃየን ወገን በመውሰዳቸው ምክንያት ነበር። በዚህም ምክንያት ነው እግዚአብሔር በእነርሱ ላይ ተቆጣው በማለት ቃሉን ተርጉሞልናል። በእርግጥ ጋብቻ ላይ ጋብቻ ኃጢአት ነው። በዚያ ላይ በእግዚአብሔር ፊት ሆነው እግዚአብሔርን እያወቁ በድፍረት የፈጸሙት ኃጢአት ነውና የድፍረት ኃጢአትም ነበረ። ቃሉ ሚስቶችን ለራሳቸው ወሰዱ ነው እንጂ የሚለው ከእነርሱ ጋር በቃየን ምድር ተቀመጡ አይለንም። ስለዚህ የሴት ልጆች የቃየን ሴት ልጆችን የወሰዱት ወደ አልተረገመችው ምድራቸው ነበር። ምድሪቱም ለም ነበረች። ከእነርሱም ልጆችን ወለዱ። እነርሱም ለም ከሆነችም የምድር ፍሬ እየተመገቡ እጅግ ግዙፋን ሆኑ። እነዚህን መጽሐፍ ቅዱስ ኔፍሊም ይላቸዋል፣ እጅግ ግዙፋን ነበሩና። ይህን እንረዳ ዘንድ እስራኤላውያን ኢያሪኮን ሰልለው በተመለሱ ጊዜ የተናገሩትን ቃል እንመልከት። እንዲህ ይለናል፣ በዚያም ከኔፍሊም ወገን የሆኑትን ኔፍሊም የኤናቅን ልጆች አየን። እኛም በዓይናችን ግምት እንዳንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ ይለናል መጽሐፍ በኦሪት ዘውልቅ ምዕራፍ 13 ላይ። እነዚህ ወገኖች በኖ ዘመን የተነሱ ኔፍሊምና ሀያላን ለተባሉት አምሳያዎች ናቸው። እስራኤላውያንም እንዲህ ማለታቸው ከአባቶቻቸው ከተነገራቸው ቃል ተነስተው ነው እንጂ በእውነት እነዚህ በኖ ዘመን ለሴት ልጆች የተወለዱላቸው ኔፍሊሞች ሆኖ አልነበሩም። ምክንያቱም መጽሐፍ እንደሚነግረን እግዚአብሔር እነዚያን ወገኖች ኖህንና ቤተሰቡን አድኖ ፈጽሞ እንዳጠፋቸው ይነግረናል። እንዲህም እንዲል በምድር ላይ ሥጋ ያለው የሚንቀሳቀስ ሁሉ ወፉም፣ እንስሳውም፣ አራዊቱም፣ በምድር ላይ የሚርመሰመሰውም ተንቀሳቃሹም ሁሉ ሰውም ሁሉ ጠፋ፣ በየብስ የነበረው በአፍንጫም የሕይወት እስትንፋስ ያለው ሁሉ ሞተ ይለናል። እንዲያ ከሆነ ታዲያ እነዚህ ኔፍሊም የተባሉት እስራኤላውያን በፍልስጤም ምድር ያገኟቸው እጅግ ግዙፋን ሰዎች እነማን ናቸው የሚል አይጠፋም። እነዚህ ሰዎች በኖ የጣ ድልድል ለሴም የሆነውን ለም ምድር በጉልበት የወረሱ የከነአን ወገኖች ናቸው። ይህን አስመልክቶ ግን በ66 መጽሐፍ ቅዱስ ላይ መረጃ ማቅረብ ቢያስቸግርም በመጽሐፈ ኩፋሌ ላይ በግልጽ ሰፍሮ ይገኛል። ቢሆንም ግን ይህ እውነት መሆኑን መረዳት የሚቻለው
እግዚአብሔር ከነአናውያኑን አጥፍቶ ምድሪቱን ለእስራኤላውያኑ በመስጠቱ ነው። ነገር ግን ይህቺ ምድር ለም በመሆኗ ምክንያት ነዚህም እንደ ኔፍሊሞች ግዙፋን እንደሆኑ መረዳት እንችላለን። እንዲህ የሚል ቃል አለና ወደ ኤሽኮልም ሸለቆ መጡ። ከዚያም ኮይኑ አንድ ዘለላ የነበረበትን አረግ ቆረጡ። ሁለቱም ሰዎች በመሎጊያ ተሸከሙት በማለት በኦሪት ዘኍልቍ ምዕራፍ 13 ከቁጥር 23 ላይ ተገልጾልናል። ተመልከቱ፣ የወይን ዘለላ በአንድ እጅ ብቻ ማንጠልጠል ሲቻል፣ እነዚህ ሁለት ሰዎች ግን በመሸከሚያ መሸከማቸውን እንመለከታለን። በዚያም ወይኑ ፍሬ ምን ያህል ግዙፍ እንደነበረ መረዳትን እንችላለን። በመጨረሻም ከዚህ ተነሳችሁ ምድሪቱ ምን ያህል ለም እንደሆነች ማስተዋል ትችላላችሁ። በዚህም ምክንያት ከዚህች ምድር ፍሬ መገቡ የነበሩ የምድሪቱ ሰዎች ምን ያህል ግዙፎች መሆናቸውን መገመት የሚሳነው ያለ አይመስለኝም። ስለዚህም ነው ለስለላ የተላኩ ሰዎች ኔፍሊሞችን አየን ማለታቸው እንጂ እስከ እነርሱ ዘመን ድረስ በኖ ዘመን የተወለዱ ኔፍሊም የተባሉ ወገኖች ኖሮ አይደለም። እነዚያ ወገኖች በውሃ ሙላት ፈጽመው ጠፍተዋል። ስለዚህ ከመላእክት የተወለዱ ከሰው ወገን የለም። እሱም ቢባል እንኳን በጥፋት ውሃ ፈጽመው ተደምስሰዋል። ስለዚህ እነዚህ ራሳቸውን ከመላእክት ወገን ነን የሚሉ ብዙ የሚባልላቸው ወገኖች ከካቶሊክ ቤተ ክርስቲያን የተገኘ ልብ ወለድን ለራሳቸው ተርጉመው የጠፉ ወገኖች እንጂ ከመላእክት ወገን አይደሉም። በእርግጥ እንደ ይሁዳ ራሳቸውን ለዲያብሎስ መጠቀሚያነት ስለሰጡ የዲያብሎስ ልጆች ልንላቸው ብንችልም ከመላእክት ጋር የተዳቀለ ዘር ግን ፈጽሞ የላቸውም አልን። ወስብሐት ለእግዚአብሔር። ይቆየን። ምንጭ መጽሐፍ ቅዱስና መምህር ሽመልስ መርጊያ። እስኪደርስ ወደ አንተ መምጫዬ ለንሳብቀኝ አቤቱ ጌታዬ፣ አቤቱ ጌታዬ።